ለዛሬ ከያዝናቸው ጉዳዮች መካከል አንደኛው የኢትዮጵያ ብሔራዊ ቡድን የተመለከተ ጉዳይ ነው። የአፍሪካ ዋንጫ እየተደረገ ነው የሚገኘው። አንደኛው ተሳታፊ የኢትዮጵያ ብሔራዊ ቡድን ነው። ዛሬ ደግሞ ከካሜሩን ጋር ሁለተኛ የምድብ ጨዋታውን ያደርጋል። ምን አዳዲስ ነገሮች አሉ? ምን ተባሉ? የአሰልጣኝ ውበቱ አባተ ለካሜሩን መገናኛ ብዙሃን የሰጡት መግለጫ ምን ይመስላል? እሱን እንመለከታለን። ትላንትና የተደረጉ ጨዋታዎችም እንደዚሁ እንቃኛለን። ማሊ ያሸንፋለች፣ እንዲሁም ደግሞ ጋምቢያም እና ኮትዲቯርም ያሸነፉ ሀገራት ናቸው። በትላንትናው ጨዋታ የትላንትናው ጨዋታ ምን መልክ ነበር የሚለውን ጉዳይ እንደዚሁ የምንመለከት ነው የሚሆነው። ከዛ ውጪ በእንግሊዝ ፕሪሚየር ሊግ ዌስትሃም ትላንት አሸንፏል ኖርዊችን። በካራባው ዋንጫ ሁለተኛ የግማሽ ፍጻሜ ጨዋታ ቶትናም በቼልሲ በድጋሚ 1-0 በሆነ ውጤት ተሸንፏል። እንዲሁም የዛሬ ምሽቱን የሊቨርፑልና የአርሰናል ጨዋታን በተወሰነ መልኩ እንመለከታለን። ከዛ ውጪ ኢንተር ሚላን የጣሊያን አሸናፊዎች አሸናፊ ዋንጫን ማሸነፍ ችሏል፣ ዩቬንቱስን 2-1 በሆነ ውጤት በማሸነፍ። በኮፓ ኢታሊያ የተደረጉ ጨዋታዎች አሉ፣ ዛሬ የሚደረጉ ጨዋታዎች አሉ። ትላንትና በስፔን ሱፐር ካፕ ባርሴሎና በሪያል ማድሪድ ተሸንፏል። ጨዋታው ምን ይመስል ነበር የሚሉትን ባሉን ደቂቃዎች የምናስደምጣችሁ ይሆናል። አብራችሁ እንድትቆዩ እንጋብዛችኋል። አፈወርቅ መቀጠል ትችላል። አመሰግናለሁ ጥሩወርቅ። የአፍሪካ ዋንጫን ጉዳይ በተገናኘ የኢትዮጵያ ብሔራዊ ቡድን አስቀድመን እናንሳ። ለዛሬ እንግዲህ ከካሜሮን ጋር የምድብ ሁለተኛ ጨዋታውን ያደርጋል። ስለዚህ ለዚህ ጨዋታ ደግሞ ትላንትና የመጨረሻ ልምምዱን አድርጓል። አንድ ሰዓት ያክል የቆየ ልምምድ ነው ያደረገው። በዚህ ልምምድ ላይ ከዚህ ቀደም ከነበረው የተለየ ሁኔታ ይነሳ ከተባለ አንደኛ የኢትዮጵያ እግር ኳስ ፌዴሬሽን ስራ አስፈጻሚ አባላት በልምምድ ቦታው ተገኝተው ልምምዱን ተመልክተው ተጫዋቾችን አበረታተዋል። ከዛም ባሻገር እዛ የተጓዙ ካሜሮን የተጓዙ ደጋፊዎችና እንዲሁም ደግሞ አሰልጣኝ አብርሃም መብራቱም በተጨማሪ የብሔራዊ ቡድኑ ተጫዋቾች አበረታተዋል፣ ልምምዳቸውንም እንደዚሁ ተመልክተዋል። ሁሉም የቡድን አባላት ከኮቪድ ነጻ መሆናቸውም እንደዚሁ የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል። ያው በዚህ የቡድን ስብስብ ውስጥ በዛሬው ጨዋታ ላይ ላይሰለፉ የሚችሉት 3 ያክል ተጫዋቾች ናቸው። አንደኛው ያሬድ ባየ በቅጣት ምክንያት አይሰለፍም፣ ያው ቀይ ካርድ እንዳየ እናስታውሳለን። በመጀመሪያው ጨዋታ አንድ ጨዋታ ቅጣት ስላለበት ፋሲል ገብረ ሚካኤል እና ሽመልስ በቀለ ደግሞ በጉዳት ምክንያት ከዚህ ስብስብ ውጭ ናቸው በዛሬም ጨዋታ። ከዚህ ውጪ ሌሎች ተጫዋቾች በሙሉ ጤንነት ላይ ይገኛሉ ተብሏል። አሰልጣኝ ውበቱ አባተ ለካሜሮን መገናኛ ብዙሃን እንግዲህ መግለጫ ሰጥተው ነበር ከዛሬው ጨዋታ ጋር አስታኮ፣ እንዲሁም ደግሞ ያለፈው ጨዋታ ምን ይመስል ነበር ወይም ምን አይነት ስሜት አለው የሚለውን በተመለከተ አስቀድሞ ስለ ኬፕ ቨርዴ ጨዋታ ነበር የተነሳላቸው። ከኬፕ ቨርዴ ጋር ያደረገው ጨዋታ ብለው አሰልጣኙ የመለሱትን መልስ ለአድማጮቻችን እናንሳላቸው። ከሌሎች ጨዋታዎች ይለያል ብለዋል። ቀይ ካርድ የትኛውም ጨዋታ ይከሰታል፣ ግን በጊዜ ተጫዋቾችን ማጣት ከእቅድ እንድትወጣ ያደርጋል የሚል ሀሳባቸውን ሰንዝረዋል። የዛሬው ጨዋታ እንግዲህ የተለየ አቀራረብ እንደሚኖረው ነው የተናገሩት። በጨዋታው ኢትዮጵያ ከዚህ ቀደም በምትጫወትበት መንገድ ለመጫወት ትሞክራለች ወይም እንሞክራለን የሚል ምላሻቸውን ሰጥቷል። በአፍሪካ ዋንጫው ላይ ብዙ ጎሎችን እንዳስቆጠሩም እንደዚሁ አንስተዋል አሰልጣኝ ውበቱ አባተ። በኬፕ ቨርዴ ጨዋታ ግን ግብድሎችን አልፈጠርንም የሚል ምላሻቸውን ሰጥተዋል። ምክንያታቸውንም አስቀምጠዋል። አንደኛው ጨዋታውን በመቆጣጠር ሰዓት መያዝ ስለፈለግን ነበረም፣ ነገር ግን ይህንን ብናስብም የተዋጣልን አልነበረም ብሏል። ከዛ ውጪ በጨዋታው የነበረው ጥሩ ነገር ሌሎች ግቦችን አለማስተናገዳችን ነው፣ ይህ ለተጫዋቾች ትልቅ ጥቅም ይሰጣል የሚልም ሀሳባቸውን ሰንዝረዋል። የግብ ልዩነት በውድድሩ ስለሚያስፈልግም ይህንን ተጫዋቾች አድርገዋል ብለው ነው የተናገሩት። የግብ ማግባት ሙከራዎችን በተመለከተ ሌላኛ ሀሳብ የሰጡት በጎዶሎ ተጫዋች ስለተጫወቱ በርካታ የግብ እድሎች መፍጠር እንዳልቻሉ ነው የተናገሩት። ወደ ሜዳ ስንገባ ለመከላከል አስበን አልነበረም፣ ሁሉም ነገሮች የተቀየሩት ቀይ ካርዱ ከተከሰተ በኋላ ነበር ብሏል። ምናልባት እዚህ ጋር የሚያከራክር ሀሳብ ያለው የጎል ሙከራ በኬፕ ቨርዴ ጨዋታው ላይ አላደረግ ነው በጎዶሎ ተጫዋች ስለተጫወተን ነው የሚለው ሀሳባቸው ይመስለኛል። እና በጎዶሎ ተጫዋች መጫወት የጎል ሙከራ እንዳታደርጊ ያደርግሻል ወይ? ይሄ ሙሉ በሙሉ ያደርጋል የሚል ምላሽ የሚያሰጥ አይመስለኝም። ምክንያቱም በጎዶሎ ተጫዋቾች የሚጫወቱ ቡድኖች የተለየ አይነት ያጫወት መንገድን በመፍጠር በርካታ የጎል እድሎችን ለማግኘት ጥረት ሲያደርጉ በተለያዩ ጨዋታዎች ላይ እንመለከታለን። እና ይሄ ትንሽ
የሚያከራክር ሐሳብ ያለው ነው የሚመስለኝ ወይም ደግሞ አሳማኝ ነው በያለምንም በኔ በግሌ የግድ በርካታ የጎል ሙከራዎች ለማድረግ ተጫዋች ሊጎልብሽ አይገባም። ባለሽ ተጫዋች ሁሉ የጎል ሙከራዎችን ለተፈጠረ የሚችልባቸውን ያጫወት መንገዶችን መፍጠር መቻል ይኖርብሻል በተለይ እንዳሰልጣኝ። ከዛ ውጪ የተነሰ ጥያቄ አለ ስለ ካሜሮን ቡድን እንዲሁም ደግሞ ከዚህ ቀደም ከካሜሮን ጋር በተገናኙበት ጨዋታን አስመልክቶ አሰልጣኙ ሐሳብ ሰጥቷል። ከካሜሮን ጋር ከዚህ ቀደም ተጫውተናል ብሏል፣ ግን በቻን ውድድር ነው የተጫወተው ብሏል። እኛ ብቻን ሆነ በአፍሪካ ዋንጫ በተመሳሳይ መንገድ ነው የምንቀርበው። የካሜሩን ብሔራዊ ቡድን ግን በቻን ከጫወታቸው ተጫዋቾች ውጪ ሌሎች ከሀገር ውጪ የሚጫወቱ ተጫዋቾች አሉት የሚል ምላሽ ሰጥቷል አሰልጣኝ ውበቱ አባተ። እንደምትመለከቱት በአፍሪካ ዋንጫ ካሜሩን ያላት ስብስብ አብዛኞቹ ተጫዋቾች ከሀገር ውጪ የሚጫወቱ ናቸው፣ እኛ ጋር ግን ብዙ የለም ብለዋል። በቻን ሆነ በአፍሪካ ዋንጫው የምንጠቀማቸው ተጫዋቾች ሀገር ውስጥ የሚጫወቱ ናቸው። የዛሬው ጨዋታ እንደ ቻኑ ጨዋታ ቀላል እንደማይሆን እንደዚሁ ገልጿል። አሁን የኛ የምንጫወትበት ከባቢም ከባለፈው ጋር አንድ አይነት አይደለም። ካሜሮኖች በራሳቸው ሜዳ ነው የሚጫወቱት። ቡሩሉም ትልቅ እቅድና የሆነ ነገር ለሀገሩ ለማምጣት የሚጥር ነው። ይህን ትልቅ ለውጥ ነው። ምንም ቢሆን ምንም ግን እኛ ስለ ቀደመው ነገር አናስብም። ከቡርኪና ፋሶን ጋር ሲጫወቱም አይተናቸዋል የሚል ምላሻቸውን ሰጥቷል። እውነት ነው በርካታ የካሜሮን ተጫዋቾች ከሀገራቸው ውጭ ነው የሚጫወቱት። እንደ ቡድንም ከኛ ቡድን በጣም ጠንካራ የሆነ የቡድን ስብስብ እና ጨዋታ እንዳላቸው ይታወቃል። ይህንን አስቦ ወደ ሜዳ መግባት ጥሩ ነው። ነገር ግን እነሱ እቅድ እንዳላቸው አሰልጣኝ ውበቱ አባተ ተናግሯል። የሆነ ነገር ለመፍጠር ነው ወደ ሜዳ የሚገቡት ብሏል። የኢትዮጵያ ብሔራዊ ቡድን በተመሳሳይ እቅድ ይኖረዋል ብለን ተስፋ እናደርጋለን። የተሻለ ውጤት ለማስመዝገብ ወደ ሜዳ እንደሚገባም እንደዚሁ እንገምታለን። ሌላኛው ጥያቄ ኢትዮጵያ አፍሪካ ዋንጫ መስርታ አንድ ጊዜ ብቻ ዋንጫ ስለማንሳቷም እንደዚሁ ጥያቄ ቀርቦላቸው ነበር። ያው ለአፍሪካ ዋንጫ ሪስ አይደለንም ልክ ነው ብለዋል። በውድድሩ 11 ጊዜ ተሳትፈናል፣ ግን አንድ ጊዜ ብቻ ነው ዋንጫ ያነሳ ነው። የሊያስክርም ይችላል አይደለም ዋንጫውን ማሸነፍ። በውድድሩ አንድ ጨዋታን ካሸነፍን እንኳን ቆይተናል ብለዋል። ስለዚህ ይህንን ለማስተካከል በርትተን መስራት አለብን። ይህንን ለማድረግ መንገድ ጀምረናል። ከስምንት ዓመታት በኋላ ወደ መድረኩ ተመልሰናል። ከዚህ በኋላም በውድድሩ የምንሳተፍበት ጊዜ መደጋገም ያስፈልጋል። ከዚህ በኋላ ደግሞ ስለ ዋንጫው ማውራት እንጀምራለን። ትልቅ ሀገር እንደመሆናችን ያው ዋንጫ ያስፈልገናል የሚል ምላሻቸውን ነው የሰጡት። ሌላው ኢትዮጵያ በእግር ኳሱ ከወደቀችበት እየተነሳች ነው ብለህ ታምናለህ ወይ ተብሎ ተጠይቆ ነበረ። እንግዲህ አፍሪካ ዋንጫ ጀማሪ ከሆኑ ሀገራት መካከል ነበርም ብሏል። የውድድሩ ሻምፒዮንና ፍጻሜ ተፋላሚም እንደነበርን አስታውሷል። ከ31 ዓመታት በኋላ ወደ አፍሪካ ዋንጫው መመለሳችንን እንደዚሁ አንስቷል። አሁን ደግሞ ከ8 ዓመታት በኋላ ተመልሰናል ያለው አሰልጣኝ ውበቱ አባተ በቀጣይ በየ2ና 4 ዓመቱ እንደምንሳተፍ ተስፋ አደርጋለሁ ሲል ነው የተናገረው። ስለ ሌላኛው የተጠየቀው ጉዳይ ስለ ካሜሩኑ ጨዋታ ነው፣ ስለ ዛሬው ጨዋታ ማለት ነው። ያው በሜዳቸውና በደጋፊያቸው ፊት ነው እነሱ የሚጫወቱት። እኛም እስከ መጨረሻው ደቂቃ ድረስ እንታግላለን። ምናልባት ቀላል ስህተቶችን ከተሳሳትን እንደ ባለፈው ጨዋታ ዋጋ ልንከፍል እንችላለን። ግን ላረጋግጥ የምፈልገው ነገር በሜዳ ላይ የቻልነውን ያክል ለማሳየት እንጥራለን። ጨዋታውን ብንሸነፍ ሁሉም ነገር አናጣም። ማሸነፍ ወይም መሸነፍ የዓለም ፍጻሜ አይደለም። በቀጣይም ሌሎች ውድድሮች ይኖራሉ። ቀጣይ አፍሪካ ዋንጫ ይኖራል። ይህ ማለት ግን የዛሬውን ጨዋታ እናሸንፋለን። ያው ትላንትና የተሰጠ ጋዜጣዊ መግለጫ ስለሆነ ነው የነገውን ጨዋታ ብለው ሲናገሩ የነበሩት። ያው ይህንን የዛሬውን ጨዋታ ከፍተኛ ጥረት እንደሚያደርጉ ተናግረዋል። እንግዲህ ከውድድሩ እንወጣለን ማለት አይደለም ዛሬ እንሸነፋለን ማለት። ከቡርኪና ፋሶ ጋር የምናደርገው የመጨረሻ ጨዋታ ላይ የመጨረሻ እድላችንን ተጠቅመን ለማለፍ እንጫወታለን ብለዋል። እዚህ ጋር ትንሽ እኔ ባይሉት ብዬ የምመርጠው ነገር በቀጣይ ሌሎች ውድድሮች ይኖራሉ፣ ቀጣይ አፍሪካ ዋንጫ ይኖራል ብለው ከተናገሩ በኋላ ይህ ማለት ግን የነገውን ጨዋታ እንሸነፋለን ከውድድር እንወጣለን ማለት አይደለም ከማለታቸው አስቀድሞ
በጨዋታው ልንሸነፍ እንችላለን ብሏል። ልክ ነው። በጨዋታ ላይ ሶስት ነገሮች ነው ያሉት፣ ማሸነፍ መሸነፍና አቻው ውጤት ማጠናቀቅ ነው። ግን ለማሸነፍ ጥረት ማድረግን ልንሸነፍ እንችላለን ከሚለው ጎል አድርገው ቢናገሩት የተሻለ ነበር የሚል እምነት አለኝ። በጣም ሰፊ ሐሳብ ነው የቀረበላቸው ጥያቄ ምላሽ የሰጡት። ያው ለቡድኑ አንበልም መስሙ አመደም እንደዚህ ጥያቄ ቀርቦለት ነበር። በማጣሪያው ላይ የነበረው ብቃት እና እዚህ አፍሪካ ዋንጫ ላይ ለምን ያንን ብቃታቸውን አላሳያችሁም የሚል ጥያቄ ቀርቦለት ነበር። ለብዙዎቻችን የትልቅ ውድድር ነው የመጀመሪያችንም ነው ብሏል። ሶስት ያክል ተጫዋቾች ብቻ ናቸው ለሁለተኛ ጊዜ በአፍሪካ ዋንጫ ውድድር ላይ የተሳተፉት። አብዛኞቹ ወጣቶች ናቸው፣ ለመጀመሪያ ጊዜ የተሳተፉ ናቸው። በርካታ ተጫዋቾችም ወጣቶች ናቸው ብለዋል። በእግር ኳስ ሁሌም ትልቁ ጨዋታ በቀጣይ የምታደርገው ነው። የኬፕ ቨርዴው ጨዋታ አልፏል። አሁን ከካሜሩን ጋር ለሚደረገው ጨዋታ ተዘጋጅተናል። በአእምሮ መዘጋጀት ተነጋግረናል። በዛሬው ጨዋታ እንግዲህ እንታገላለን እስከ መጨረሻው ብሏል። ትልቁ ነገር የአእምሮን ጥንካሬ ማግኘት ነው ወይም በጨዋታው ላይ አለማጣት ነው። ይህንን ደግሞ በደንብ ዛሬ ማሳየት መቻል አለባቸው የሚል እምነት አለ። እንግዲህ መስሩ ማመድም በጋዜጣዊ መግለጫው ላይ ከተናገራቸው ነገሮች መካከል አንደኛው ይሄ ነው። እንግዲህ በዛሬው ጨዋታ ላይ ጥቂት የተጫዋቾች ለውጦች ይኖራሉ ተብሎ ነው የሚጠበቀው፣ ወይም በአማካይ ስፍራ ወይ ደግሞ በአጥቂ ስፍራ የአንድ ወይ የሁለት ተጫዋቾች ለውጥ ይኖራል ከኬፕ ቨርዴው ጨዋታ የሚል ግምት አለን። ብዙዎቻችን ከዚህ ብሔራዊ ቡድን ጋር በተገናኘ በአብዛኛው ብዙ ሰው በተደጋጋሚ የሚያነሳው ጉዳይ ብሔራዊ ቡድኑ በርካታ ኳሶችን እየተቀባበለ የሚያሳልፈው በራሱ የሜዳ ክልል ነው እና በተቃራኒ የሜዳ ክፍል ላይ ጫና በሚፈጥር መልኩ የኳስ ቅብብልን ማድረግ መቻል አለበት፣ በተደጋጋሚ ወደፊት መሄድ መቻል አለበት፣ እዚህ ላይም ፍጥነት መጨመር አለበት የሚሉ ሀሳቦች ይነሳሉ። አሰልጣኙ ውበቱ አባተ ይህን ጉዳይ በተደጋጋሚ ተነስቶለት ምላሽ ሰጥቶ ነበር። እንግዲህ በዛሬም ጨዋታ ላይ ምናልባት ይህንን ለማስተካከል ወደ ሜዳ ይገባል ብለን ተስፋ እናደርጋለን። ለማንኛውም ስለዚህ ጨዋታም ወደ በኋላ ላይ መለስ ብለን ከዛሬ ከሚደረጉ ጨዋታዎች ጋር አጠቃላይ አንስተን እንመለስበታለን። ትላንትና ጨዋታዎችን እንመልከት። ጥሩወርቅ፣ ትላንትና የቱኒዚያና የማሊ ጨዋታ በሊምቤ ከተማ ተደርጎ ነበር። ማሊ ቱኒዚያን 1-0 አሸንፋለች። ኢብራሂማ ኮኔ 48ኛ ደቂቃ ላይ በፍጹም ቅጣት ምት ጎል አስቆጥሮ ነው ማሊን አሸናፊ ያደረገው። ጨዋታው ሁለት መልክ ነበረው ብሎ መናገር ይቻላል። በሁለቱም ቡድኖች መኩል የመጀመሪያው 45 ደቂቃ ማሊዎች የተሻሉ ነበር። በኳስ ቁጥጥርም በማጥቃትም ጫና በመፍጠርም የጎል ድሎችን በመፍጠርም ማሊዎች የተሻሉ ነበሩ። በሁለተኛው አጋማሽ ደግሞ ቱኒዚያዎች ከማሊዎች የተሻለ ጫና በመፍጠር የጎል ሙከራዎችን በማድረግ በኩል የተሻሉ ሆነው ተገኝቷል። ምንም እንኳን በሁለተኛው አጋማሽ ማሊዎች ጎል ቢያስቆጥሩም፣ ነገር ግን ቱኒዚያዎች በሁለተኛው አጋማሽ የተሻሉ ነበሩ ብሎ መናገር ይቻላል። በሁለተኛው አጋማሽ ትኩረት የሳቡ ጉዳዮችም እንደዚሁ ተፈጥሯል። ሁለት ፍጹም ቅጣት ምቶች በዳኛው ተሰጥቷል። አንደኛው ወደ ጎልነት የተቀየረ ፍጹም ቅጣት ምት ነው። ቀደም ብዬ እንዳነሳሁት ማሊ ያገኘችውን ፍጹም ቅጣት ምት ኢብራሂማ ኮኔ ኳስና መረብን በማገናኘት ቡድኑን አሸናፊ ማድረግ ችሏል። ቱኒዚያ ግን ያገኘችውን የፍጹም ቅጣት ምት አልተጠቀመችም። በአምበሏ ዋቢ ካዚሪ አማካኝነት 77ኛ ደቂቃ ላይ በቫር አማካኝነት የተሰጠውን ፍጹም ቅጣት ምት ስቶታል እና በጣም የሚያስቆጭ ነው ለቱኒዚያውያን። ይሄኛው አንደኛው ትኩረትን የሳበ ጉዳይ ነበር። ከዛ ውጪ የዛምቢያዊ ዳኛ ጃኒ ሲካዝዌ ውሳኔም እንደዚሁ በጣም አነጋጋሪ ሆኗል እና ምን አስበው ነው ወይም ደግሞ ምን ተፈጥሮ ነው የሚሉ ሀሳቦች በተለያዩ ወገኖች እየተነሱ ይገኛሉ። የማል ዳኛው 85ኛ ደቂቃ ላይ ጨዋታው አልቋል ብሎ ፊሽካውን ነፍቶ ትንሽ ምንድን ነው የሚል ግርግር አስፈጥሮ ነበር። የቱኒዚያ ተጫዋቾች፣ ዳኞች ዳኛውን ከበው አረ ገና ነው ሰዓቱ ጥያቄ ካቀረቡ በኋላ ዳኛው በድጋሚ ሰዓታቸውን አይተው ጨዋታው እንዲጀመር አደረጉ። ጨዋታው ሊጠናቀቅ 5 ደቂቃ እየቀረው ማለት ነው። ከዛ በኋላ በድጋሚ 89ኛ ደቂቃ ላይ ከ50 ሰከንድ 10 ሰከንድ ለ90 ደቂቃ ሲቀረው በድጋሚ ጨዋታው አልቋል ብለው ፊሽካቸውን ነፉ እና 90 ደቂቃ ሳይሞላ ሁለት ጊዜ ነው ጨዋታው አልቋል ብለው ፊሽካቸውን የነፉት። በኋላ ላይ የቱኒዚያ ተጫዋቾች፣ አሰልጣኞች ዳኛውን ከበው እንደገና ነው ሰዓቱ ብለው ጥያቄ እያቀረቡ ነበር። በጣም ተበሳጭተው ነበር። ነገር ግን
ይሄ ዛምቢያዊ ዳኛ ጃኒ ሲካዙዌ እንግዲህ ከዚህ በኋላ ጨዋታውን ለመቀጠል አልፈለጉምና በጣም አወዛጋቢ ነበር። በኋላ ላይ አራተኛ ዳኛ ለተጨማሪ 4 ደቂቃ ከተነጋገሩ በኋላ ረጅም ሰዓት ጨዋታው እንዲደረግ ፍላጎት ቢያሳዩም ወደ ሜዳ ቢገቡም የቱኒዚያ ተጫዋቾች ግን ተመልሰው ወደ ሜዳ አንገባም ብለው እዛው መልበሻ ክፍል ቀርቷል። ለምንድን ነው ወይም በጨዋታው ላይ ዳኛውን በተደጋጋሚ ጨዋታውን አልቋል ብሎ እንዲቋረጥ ያደረጉት ለምንድን ነው ሚሊዮን ሰንገምት መጀመሪያው ግምት የሚያርፈው ያው ሙቀቱ ነው። የነበረው የሙቀት መጠን በጣም ከባድ ነው። ዳኛው 89ኛ ደቂቃ ላይ እንኳን ጨዋታው አልቋል ብለው ፊሽካቸውን ሲነፉ ሲተነፍሱ የነበረው አተነፋፈስ በጣም ከባድ ነበር። ቶሎ ቶሎ ነበር የሚተነፍሱትና አየሩ በጣም እንደከበራቸው በጣም ያስታውቅ ነበር። በጨዋታው ላይ ለመጀመሪያ ጊዜ በዚህ አፍሪካ ዋንጫ ውድድር ላይ የዋተር ብሬክ ወይም የውሃ ረፍት ሰጥተዋል እና እንደዚህ አይነት ረፍት የሚሰጠው ሙቀቱ በጣም ወበቁ በጣም አስቸጋሪ ሲሆን ነው። ለመተንፈስ ለተጫዋቾች እንቅስቃሴ በጣም አስቸጋሪ አየር ሲፈጠር እንደዚህ አይነት ነገር የሚፈቀደውና ያንን ፈቅደዋልና ከዚህ ከአየሩ ክብደት ጋር የተገናኘ ይሆናል የሚል ግምት አለኝ። እንግዲህ ትላንትና በትልቁ ሲያወዛግብ የነበረው የኛ አሰልጣኝ ለሁለት ጊዜ ያክል 90 ደቂቃ ሳይሞላ ጨዋታው መጠናቀቁን የሚያበስር ፊሽካ መንፋታቸው ነው። ያው ከዚህ ቀደም እኚህ ዛምባዊ የመሃል ዳኛ 2018 ላይ ካፍ አግዷቸው ነበር እና ገዳውን እርግጥ ብዙ ሳያቆይ አንስቶታል። ምክንያቱ ደግሞ በአፍሪካ ቻምፒየንስ ሊግ የቱኒዚያው ኤስፔራንስ እና የአንጎላው ፕሪሚየሮ ዱ አጉስቶ የመጀመሪያ ጨዋታቸውን በፕሪሚየር ዱ አጉስቶ 1-0 አሸናፊነት ነው የተጠናቀቀ። ሁለተኛው ጨዋታ ግን በቱኒዚያ ኤስፔራንስ 4-2 የተጠናቀቀ ጨዋታ ነበርና በዚህ ጨዋታ ላይ ዳኛው አዳልተዋል በሚል በአንጎላዎች ክስ ቀርቦባቸው ነበር። በሁለት ነገር ነው አዳልተዋል የተባሉት። አንደኛው ለቱኒዚያ የእግር ኳስ ክለብ ለኤስፔራንስ የማይሰጥ ፍጹም ቅጣት ምሰጥቷል። ሁለተኛ ለአንጎላ እግር ኳስ ክለብ ለፕሪሚየር ዱ አጉስቶ ደግሞ ጎል ሽረዋል። ጎል የነበረን ማጽደቅ ሲገባቸው ጎል ሽረዋል ተብለው ክስ ቀርቦባቸው ነበር። በኋላ ላይ ካፍ ትንሽ ቆይቶ ከወራት በኋላ እገዳውን አንስቶታል እና አወዛጋቢነታቸው ከዚህም ቀደም የነበረ ነው ብሎ መናገር ይቻላል። ራሳቸውን በጣም ይሰቀሉ ዳኛ ናቸው። በአፍሪካ ምርጡ ዳኛ ነኝ ብለው ነው ራሳቸውን ለራሳቸው የሚናገሩት። ምክንያታቸው ደግሞ 2018 የዓለም ዋንጫ ላይ ዳኝቷል። ከዛ ውጪ የዓለም የክለቦች ዋንጫ ፍጻሜ ላይ እንደዚሁም በዳኝነት ሰርቷል እና ይህንን እያሰቡ ራሳቸውን በትልቅ ደረጃ ያስቀምጡ ዳኛ ናቸው። የቱኒዚያ አሰልጣኝ ሞንደር ኬቤር በሰላሳ አመታት የእግር ኳስ ህይወቴ ያላየሁት ውሳኔ ነው ብለው ተናግሯል። እንደዚህ አይነት ውሳኔ ይቻ ያላቀም ብለዋል። በትላንትናው ጨዋታ ሌላው በጣም አስገራሚ እና ትኩረቴን የሳበው ጉዳይ ከቱኒዚያ 11 ቋሚ ተጫዋቾች መካከል 7ቱ ፈረንሳይ ውስጥ የተወለዱ ናቸው። ከቀሩት 4 ተጫዋቾች 2ቱ ደግሞ ከቱኒዚያ ውጪ በጀርመንና በዴንማርክ የተወለዱ ናቸው። 2ቱ ብቻ ናቸው በቱኒዚያ ተወልደው ለቱኒዚያ ትላንትና ሲጫወቱ የነበሩትና በጣም ትኩረቴን የሳበው ጉዳይ አንደኛው ይሄ ነው። ከዛ ውጪ ትንሹ ተጫዋች የ18 አመቱ ሃኔል ሙጂሪ ነው። በማንቸስተር ዩናይትድ የሚጫወት ተጫዋች ነው። 45 ደቂቃ ብቻ ነው ያጫወቱት። ከረፍት መልስ ቀይረው አስገብቷል። የጋምቢያና የሞሪታኒያ ጨዋታ ትላንትና ተደርጎ ነበር። በጋምቢያ 1-0 አሸናፊነት ተጠናቋል። በነገርሽ ላይ ጋምቢያ ለመጀመሪያ ጊዜ ነው በአፍሪካ ዋንጫ የተሳተፈችው። በዘንድሮ የአፍሪካ ዋንጫ ከተሳተፉ ሀገራትም በፊፋ የወራት የሀገራት ደረጃ የመጨረሻ ደረጃ ላይ የምትገኘው 150ኛ ደረጃ ላይ ትገኛለች። እርግጥም ኮሞሮስም እንደዚሁ በአፍሪካ ዋንጫ መጀመሪያ ጨዋታ ተሳትፏን እያደረገች የምትገኘው በጋቦን ብትሸነፍም። ጋምቢያ ትላንትና 1-0 ባሸነፈችበት ጨዋታ አቢሌ ጃሎ በ10ኛ ደቂቃ ላይ ምርጥ የምትባል ጎል ማስቆጠር ችሏል። ሞሪታኒያ በጨዋታው የኳስ ቁጥጥር የጎል ሙከራ ብልጫ ነበራት። 20 የጎል ሙከራዎችን አድርጋ ነበረ ሞሪታኒያ። እንዲሁም ደግሞ ጋምቢያ 8 የጎል ሙከራዎችን ብቻ ነው ማድረግ የቻለችው። ኢላማውን በጠበቀ የጎል ሙከራ ግን ጋምቢያ ከሞሪታኒያ የተሻለች ነበረች ብለን መናገር እንችላለን። ጋምቢያ በ
መልሶ ማጥቃት ለመጫወት ነበር ስትሞክር የነበረው። ሞሪታኒያ ባንጻሩ ኳስም ተቆጣጥሮ በፒልድ አፕ ለማጥቃት ወደ ጋምቢያ ግብ ክልል ለመድረስ ጥረት ያደርጉ ተመልክተናል። ሁለቱ የኢትዮጵያ ውስጥ ያሰለጠኑ አሰልጣኞች ናቸው ጋምቢያንና ሞሪታኒያን ሲያሰለጥኑ የነበሩት። ትላንትና አንደኛው ቶም ሴንት ፌት ናቸው። ኒው ቤልጂማዊ አሰልጣኝ የኢትዮጵያ ብሔራዊ ቡድን ሲያሰለጥኑ እንደነበር እናስታውሳለን። ከዛሬ ከ11 ዓመት በፊት ወይም በፈረንጆቹ 2011 ላይ እርግጥ ያሰለጠኑ በት ጊዜ በጣም አጭር ነው፣ አንድ አመት እንኳን አይሞላም። በጋምቢያ ግን ያሰልጣኝነት ቆይታቸው 4ኛ አመቱን ይዟል። ስለዚህ ጥሩ ጊዜ እያሳለፉ ነው በጋምቢያ ወይም ተመችቷቸዋል ብሎ መናገር ይቻላል። ሌላኛው የሞሪታኒያ አሰልጣኝ ዲዲየር ጎሚሽ ዳሩሳ ነው። እኛ አሰልጣኝ በደንብ የሚታወቁ ናቸው። በቅርብ ጊዜ ወደ ኢትዮጵያ መጥተው ኢትዮጵያ ቡና ሲያሰለጥኑ እንደነበር እናስታውሳለን። 2017-18 ላይ ለአንድ አመት ነው ቆይታ ያደረጉት። ሞሪታኒያን ማሰልጠን ከጀመረው አንድ አመት ነው የሆናቸው። እነዚህ ኢትዮጵያ ውስጥ ያሰለጥኑ የነበሩ አሰልጣኞች ትላንትና ተገናኝተው ተጫውተዋል። በጨዋታው የጋምቢያው ግብ ጠባቂ ትላንትና ስራ በዝቶበት ነበር ብሎ መናገር ይቻላል። ቀደም ብዬ እንደነገርኩሽ በሞሪታኒያ 20 ያክል ጎል ሙከራዎች ሲያደርጉ በቃ የተከላካይ ስፍራ ተጫዋቾችን እንዴት መደራጀት እንዳለባቸው መከላከል እንዳለባቸው በደንብ አቅጣጫ ሲያስይዝ ነበረ እየጮኸ ምናምን እና ትልቅ የቤት ስራ ነበረበት ትላንትና። የ10ኛ ደቂቃው የኤብሌ ጃሎ የጋምቢያ ጎል ግን በዘንድሮ የአፍሪካ ዋንጫ ውድድር ላይ ምናልባት ምርጥ ጎል ተብላ ልትመረጥ ትችላለች። በግራ እግሩ ነው ከሳጥን ውጪ ጎሉን ሳይመለከት አስቀድሞ ተመልክቶ የመታውና በጣም ጥሩ የምትባል ግብ ናት። በዚህ ጨዋታ ላይም አንድ አነጋጋሪ ክስተት እንደዚሁ ተፈጥሯል። ጨዋታው ከመጀመሩ አስቀድሞ የሀገራት ብሔራዊ መዝሙር ይዘምራል አይደል? የጋምቢያም የሞሪታኒያም ብሔራዊ መዝሙር ይዘምር ነበር። ነገር ግን የሞሪታኒያ ብሔራዊ መዝሙር ሊዘምር ተፈልጎ ሁለት ጊዜ የሌላ ሀገር ብሔራዊ መዝሙር ተከፍቶ እንዲቋረጥ ተደርጓል እና በኋላ ላይ የሞሪታኒያ ተጫዋቾችን በቃ ያለ ማጀቢያ ሙዚቃ በራሳቸው ዘምሩ ተብለው ተጠይቀው የሞሪታኒያ አምበል መሐመድ ካማራ አይቻልም በሚል አስቀርቶታል እና የጋምቢያ ብሔራዊ መዝሙር ብቻ ተዘምሮ ነበር ወደ ጨዋታው የተገባው። ይሄም በ ዘንድሮ አፍሪካ ዋንጫ ላይ በጣም አነጋጋሪ ከሚባሉ ጉዳዮች መካከል አንደኛው ሆኖ አልፏል። ትላንትና ለአፍሪካ ዋንጫ ውድድር ጥሩ የሚባል ጊዜ አልነበረም። ያው ቀደም ብዬ የመሀል ዳኛውን የቱኒዚያና ማሊን ጨዋታ የዳኛውን የመሀል ዳኛ ውሳኔ ነገሮች ነበር። አሁን ደግሞ በሞሪታኒያና ጋምቢያ ጨዋታ ከመጀመሩ አስቀድሞ የሞሪታኒያ ብሔራዊ መዝሙር ሳይዘምር ጨዋታው ተጀምሯል። ሌላኛው ጨዋታ ኮትዲቯርን ከኢኳቶሪያል ጊኒ ያገናኘ ጨዋታ ነው። በኮትዲቯር 1-0 አሸናፊነት ነው የተጠናቀቀው። ማክስ ግራዴል 5ኛ ደቂቃ ላይ ያስቆጠራት ጎል ኮትዲቯርን 3 ነጥብ ይዞ እንዲወጣ አድርጓል። ጥሩ የምትባል ግብ ናት። ይህም ከሳጥን ውጭ የተመዘገበ ግብ ነው። ጨዋታው በኮትዲቯር የኳስ ቁጥጥር ብልጫ ነበረው። ነገር ግን በጎል ሙከራው ሁለቱም ቡድኖች እኩል ነው ያደረጉት። በተጫዋቾች ጥራት ኮትዲቯሮች የተሻሉ እንደሆኑ ይታወቃሉ። ኢኳቶሪያል ጊኒዎች 95% ያክል ተጫዋቾቻቸው በስፔን ታችኛው ዲቪዚዮን የሚጫወቱ ተጫዋቾች ናቸው። ዊልፍሬድ ዛሃ የክሪስታል ፓላሱ አጥቂ ተቀይሮ ነው ወደ ሜዳ የገባው። በጣም አስገራሚው ነገር ጥሩ ወርቅ በዚህ ጨዋታ ላይ ኮትዲቯሮች ሁለተኛ ኢላማውን የጠበቀ የጎል ሙከራ ከ5ኛ ደቂቃ በኋላ ጎል ካስቆጠሩ በኋላ ሁለተኛ ኢላማውን የጠበቀ የጎል ሙከራ ለማድረግ 85 ደቂቃ ፈጅቶባቸዋል እና ምን ያህል አሰልችና በጣም የቀዘቀዘ ጨዋታ እንደሆነ መገመት ትችያለሽ። ወይም ኮትዲቯሮች ጎሉን ካስቆጠሩ በኋላ ብዙም ጎል ለማስቆጠር ተነሳሽነት ያላቸው አይመስልም ነበር ብለን መናገር እንችላለን። በመጀመሪያው የምድብ ጨዋታ የአፍሪካ የዋንጫ ጨዋታዎች በአሃዝ ስንመለከት ወይም ቁጥራዊ አሃዞችን ስንመለከት 12 ጨዋታዎች ናቸው የተደረጉት። 12 ጎሎች ተቆጥረዋል። በአንድ ጨዋታ አንድ ጎል ነበር ስንመለከት የነበረው። ከ12 ጎሎች አራቱ በፍጹም ቅጣት ምት የተቆጠሩ ግቦች ናቸው። ለምን ያው ብዙ ጎል አልተቆጠረም የሚል ጥያቄ መነሳቱ አይቀርም። ወይም ብዙዎች የዘንድሮ አፍሪካ ዋንጫ ብዙ ጎል የሌለው በጣም ደባሪ ነው የሚል አስተያየት ሊሰጡ ይችላሉ። እርግጥ ብዙ ጎል የማይቆጠርባቸው ምክንያቶች ይኖራሉ። አንደኛው
ይሄ የመጀመሪያ የምድብ ጨዋታ ስለሆነ ወደ ወሳኝ የምድብ ጨዋታዎች ስላልተሸጋገሩ ቡድኖች ለዛ ራሳቸውን ስላላዘጋጁ ወይም ደግሞ ወደዛ ሞቀታ ስላልገቡ ሊሆን ይችላል የሚሉ ሐሳቦች ይነሳሉ። ወይም ግዴታ ጎሎችን ማስቆጠር አለብን ብለው የሚያስቡበት የጨዋታ ላይ ስላልደረሱ ይሆናል የሚል ግምት አለ። ነገር ግን ይሄ የሚሰራው ለትልልቅ ቡድኖች ነው ብሎ መናገር ይቻላል። ምክንያቱም ትንንሽ ቡድኖች አስቀድሞ ነጥብ መያዝ ይፈልጋሉ። ነጥብ ለመያዝ ደግሞ ጎል ማስቆጠር አለብሽ እና ይሄ ለትልልቅ ቡድኖች የሚሰራ ነው የሚመስለው። እንግዲህ ለኢትዮጵያ ብሔራዊ ቡድን አይነት ቡድኖች የሚሰራ ነው ይሄ አስቀድሞ ጎል ማስቆጠር የግድ የሚሆነው። ስለዚህ ወደ ወሳኝ ጨዋታ ምዕራፍ የምድብ ጨዋታ አልተሸጋገርንም የሚለው ለትልልቅ ቡድኖች ነው። ምክንያቱም ጫናውን የበለጠ ማክበድ የሚችሉት እነሱ ስለሆኑ። ሁለተኛው ግን በነበሩት 12 ጨዋታዎች ላይ በብዛት የተገኙ የጎል አጋጣሚዎችን የመጨረስ ችግር ተመልክተናል። የተገኙ ጎል ሊሆኑ የሚችሉ ኳሶችን በርካታ ተጫዋቾች ሲያመክኗቸው ተመልክተናል እና አንደኛው ምክንያት ይሄ ነው ብለን ማንሳት እንችላለን። ሁለት ቀይ ካርዶች ተመዝግበዋል። ያሬድ ባየ በኢትዮጵያ ብሔራዊ ቡድን በኩል የመጀመሪያውን ቀይ ካርድ ያየ ተጫዋች እንደሆነ ይታወቃል። በማሊ በኩል ኤል ቢላል ቱሬ 87ኛ ደቂቃ ላይ ትላንትና ከቱኒዚያ ጋር በነበረው ጨዋታ ላይ በቀይ ካርድ የወጣ ተጫዋች ነው። ቅድም ካነሷቸው ሁለት አነጋጋሪ ጉዳዮች መካከል የሞሪታኒያ ብሔራዊ መዝሙር አለመዘመር እና የዳኛው የቱኒዚያና ማሊ የዳኛው ዳኛ የጨዋታው ሳይጠናቀቅ ተጠናቋል ብሎ ፊሽካ ከመንፋቱ በተጨማሪ ሌላው በጣም አነጋጋሪ የነበረው ግን ብዙዎች ትኩረት ያልሰጡት ጉዳይ በግብጽና ናይጄሪያ ጨዋታ ላይ ተደጋጋሚ የኳስ መተንፈስ ችግር ነበር እና ከአንድም ሶስት ጊዜ ኳሶች ተንፍሰው ሌላ ኳስ እንዲቀየር ተደርጓል እና እነዚህ ትኩረት ሊስቡ የሚችሉ ጉዳዮች ናቸው ብለን መናገር እንችላለን። ወደ ዛሬ ጨዋታዎች ስናልፍ ጥሩ ወርቅ ካሜሩን ከኢትዮጵያ ምሽት አንድ ሰዓት ላይ የሚደረግ ጨዋታ ነው። ቀደም ብለን እንዳነሳ ነው እንግዲህ ይሄ ጨዋታ ለኢትዮጵያ በጣም ወሳኝ ጨዋታ ነው። እርግጥ ለካሜሩንም በጣም ወሳኝ ጨዋታ ነው። እነዚህ ሁለት ሀገራት ሁለት ጊዜ ተገናኝተዋል። አንደኛው 1970 ላይ የተደረገ ጨዋታ ነው። በካሜሩን 3-2 አሸናፊነት ተጠናቋል። ሁለተኛው ብቻን 2016 ላይ የተደረገ ጨዋታ ነው። ምንም ግብ ሳይቆጠር ያለቀ ጨዋታ ነው ይሄ ጨዋታ። ስለዚህ ለሶስተኛ ጊዜ የሚደረግ ጨዋታ ነው የዛሬው ጨዋታ ማለት ነው። ካሜሩን በጣም ፈጣን እና ጉልበተኛ ተጫዋቾች ያሏት እንደሆኑ ይታወቃል። ከቡርኪና ፋሶ ጋር በነበረው ጨዋታ ላይም ይህንን ተመልክተናል እና ዛሬ በመስመር በኩል በጣም ከባድ የማጥቃት እንቅስቃሴ ያደርጋሉ ተብሎም ይጠበቃል። በጉልበትም በፍጥነትም የኢትዮጵያ ብሔራዊ ቡድን ተጫዋቾችን ይፈተላሉ ብለን እንጠብቃለን። ሌላው በሜዳዋ ነው ጨዋታውን የምታደርገው። ስለዚህ የበለጠ ጫና መፍጠሯ አይቀርም። ማለፏንም ቅድሚያ ለማረጋገጥ ስለምትጫወት ይሄ ጨዋታ ለካሜሩን በጣም ወሳኝ ነው ብለን መናገር ይቻላል። ከጫና አንጻር ሁለቱም ቡድኖች ላይ ጫና አለ። ነገር ግን የበለጠ ጫና ያለው በካሜሩን ላይ ነው። ምክንያቱም አዘጋጅ ናት። በሜዳ ነው የምትጫወተው። ወደ ቀጣዩ ዙር የማለፍ ግዴታ በሀገሪቱ ሕዝብ ተጥሏል። ስለዚህ ይህን ለማሳካት በደንብ ጥርሷን ነክሳ የምትጫወት ነው የሚሆነው። በኢትዮጵያ በኩልም እንደዚሁም ጫና አለ ብሎ መናገር ይቻላል። ጫናው ግን ከዚህ ቀደም ከነበረው የአፍሪካ ዋንጫ በተለይ ከስምንት ዓመት በፊት ከነበረው የአፍሪካ ዋንጫ የተሻለ ውጤት ይዞ ከመምጣት አንጻር ነው። ብዙ ላይጠበቅ ይችላል። ነገር ግን 2013 ላይ በደቡብ አፍሪካ የአፍሪካ ዋንጫ ላይ ካስመዘገብነው ነጥብ ወይም ውጤት የተሻለ ለማስመዝገብ ወይም አሰልጣኙ ውበቱ አባተ አስቀድሞ ከምድቡ ለማለፍ ነው የምንጫወተው የሚለውን ቃል ለማክበር ወይም ደግሞ ያንን ለማሳካት ጨዋታውን ከማድረግ አንጻር ጫና አለ ብሎ መናገር ይቻላል። ነገር ግን ተጫዋቾቹ በጫና እንዲጫወቱ በዚህ ሰዓት ይፈለጋል ተብሎ አይጠበቅም። ለማንኛውም ይሄ ጨዋታ ለሁለቱም ቡድኖች አስፈላጊ ነው። ኢትዮጵያም ጥሩ ሶስተኛ ሆና የማለፍ እድልም ስላላት ይህንን ጨዋታ በጣም ያስፈልጋታል። ነጥብ ይዛ መውጣት አለባት ብሎ መናገር ይቻላል። ኬፕ ቨርዴ ከቡርኪና ፋሶ ምሽት 4 ሰዓት ላይ የሚደረግ ጨዋታ ነው። ቡርኪና ፋሶዎች ጥርሳቸውን ነክሰው የመጀመሪያ የሚያስቆጭ ሽንፈታቸውን ለማካከስ ወደ ሜዳ ይገባሉ ተብሎ ነው የሚጠበቀው። ምክንያቱም ካሜሩንን 1-0 እየመሩ ነው። በኋላ ላይ ሁለት የፍጹም ቅጣት ምት ጎል ተቆጥሮባቸው 2-1 የተሸነፉት። ስለዚህ ኬፕ ቨርዴን በማሸነፍ የተሻለ ነጥብ ይዞ ለመውጣት ጨዋታቸውን ያደርጋሉ ተብሎ ይጠበቃል። ሌሎች ጨዋታዎችን እንመልከት። ጥሩ ወርቅ፣ የእንግሊዝ ፕሪሚየር ሊግ ትላንትና አንድ ጨዋታ ተደርጎ ነበር። ዌስትሃምን ከኖርዊች ያገናኘ ጨዋታ ነው። ዌስትሃም 2-0 በሆነ ውጤት አሸንፏል። ጃሮድ ቦውን ሁለት ጎሎችን አስቆጥሯል። በ42ና 83ኛ ደቂቃ ላይ ነው ጎሎችን ያስቆጠረው። 5 ጎል ሊያስቆጥር የሚችልበት እድል ነበር ትላንትና። ሁለቱ አግዳሚ መልሶበታል።
እና በጣም የሚያስቆጭ ነበር። አንደኛው ደግሞ ጎል ካስቆጠረ በኋላ ከጨዋታ ውጪ ነው በሚል ተሽሮበታል። ትላንትና የጃሮድ ቦን ምርጥ ቀን ነበር ብሎ ወይ ምርጥ ምሽት ነበር ያሳለፈው ብሎ መናገር ይቻላል። ከጨዋታ ውጪ በዚህ ጨዋታ ላይ በጨዋታም በጎል ሙከራም ዌስታሞች የተሻሉ ሆኖ ነው የተመለከት ነው። በ21 ጨዋታ እንግዲህ ነጥባቸውን 37 በማድረስ አራተኛ ደረጃውን ከአርሰናል ተረክበዋል። አርሰናል 20 ጨዋታ ነው ያደረገው፣ 35 ነጥብ ይዟል። ስለዚህ ቀጣዩን ጨዋታ የሚያሸንፍ ሆነ አርሰናል መልሶ ደረጃውን የሚረከብበት እድል አለ ብሎ መናገር ይቻላል። ትላንትና ያው ለኖሪች መጥፎ ምሽት ነበር። አሁንም የፕሪሚየር ሊጉ የመጨረሻ ደረጃ ላይ ነው የሚገኘው ኖርዊች። የካራባው ዋንጫ ሁለተኛ የግማሽ ፍጻሜ ጨዋታ ትላንት ተደርጎ ነበር። ቶትናምን ከቼልሲ ያገናኘ ጨዋታ ነው ይሄ ጨዋታ። ቶትናም ትላንትና 1-0 በሆነ ውጤት ተሸንፏል። በቼልሲ በድምር ውጤት 3-0 በሆነ ውጤት ነው የተሸነፈው። ትላንትና ለቼልሲ የአሸናፊነት ጎል ያስቆጠረው ሩዲገር ነው። በጭንቅላቱ ነው ጎሉን ያስቆጠረው። ከማዘን የተሻገረለትን ኳስ ነው በጭንቅላት ገሽቶ ያስቆጠረው። ሩዲገር ከቼልሲ ክረምት ላይ ይለቃል እየተባለ እንደሚገኝ ይታወቃል። ምክንያቱም አዲስ ኮንትራት አልፈረመም፣ ውሉ የሚጠናቀቀው ክረምት ላይ ነው። ቼልሲዎች ይህንን ጀርመናዊ ተከላካይ በቡድናቸው ለማቆየት ማንኛውንም አይነት መስዋዕትነት ይከፍላሉ ተብሎ ነው የሚጠበቀው። ሀሪኬን ጎል አስቆጥሮ ነበር፣ ከጨዋታው ውጭ ተሽሮበታል። በትላንትና ምሽት ጨዋታ ሌላው በጣም አስገራሚ ነገር የመሀል ዳኛውም አንድሪ ማሪነር ሁለት የፍጹም ቅጣት ምት ሰጥተው ነበር ለቶትና። ነገር ግን ሁለቱንም የፍጹም ቅጣት ምት ሽረዋል በቫር ከተመለከቱ በኋላ። ይሄ ለቶትናሞች የሚያስቆጭ አጋጣሚ ነው ብሎ መናገር ይቻላል። ኮንቴ ማነው ቶማስ ቱሄል ሶስተኛ ዋንጫውን በቼልሲ ለማሳካት እንግዲህ አንድ ጨዋታ ይቀረዋል። ከዚህ ቀደም ቻምፒየንስ ሊግና የአውሮፓ ሱፐር ካፕ ዋንጫ እንዳሸነፈ እናስታውሳለን። ያው ቶማስ ቱሄል በቀጣይ ከሊቨርፑልና ከአርሰናል አሸናፊ ጋር ነው የሚገናኘው ማለት ነው። የሊቨርፑልና የአርሰናል ጨዋታ ደግሞ ዛሬ የሚደረግ ጨዋታ ነው። የመጀመሪያ የግማሽ ፍጻሜ ጨዋታ ነው። የደርሶ መልስ ጨዋታ እንዳለው ይታወቃል። በኮቪድ ምክንያት ይሄ ጨዋታ የተራዘመ ጨዋታ እንደሆነ ይታወቃል። በኮቪድ ምክንያት ሊቨርፑል ውስጥ በነበረው የኮቪድ ወረርሽኝ፣ ነገር ግን በኋላ ላይ ፎልስ ሪዛልት ነው በሚል አሰልጣኝ የርገን ክሎፕ ከተናገሩ በኋላ ብዙ ክለቦች ቅሬታ እያቀረቡ ነው የሚገኘው። ሀሰተኛ የጤና ምርመራ ውጤት ነው፣ በኮቪድ የተያዙ ተጫዋቾች ብዙ አልነበሩም ብለው ተናግረው ነበር እና ውዝግብ ፈጥሮ እንደነበር ይታወቃል። በዛሬ ምሽቱ የሊቨርፑልና አርሰናል ጨዋታ በሊቨርፑል በኩል ሞሳላ፣ ማኔና ኬታን በአፍሪካ ዋንጫ ምክንያት አያገኝም። በአርሰናል በኩልም ቶማስ ፓርቴ፣ ሊኒ፣ ኒኮላስ ፔፔና ኦባሚያን ግን በአፍሪካ ዋንጫ ምክንያት የማያገኝ ይሆናል። አርሰናል ቶሚያሱንና ስሚዝሮን በጉዳት ሳያገኝ ሲቀር ሊቨርፑል ኦሪጊንና አልካንተራን በተመሳሳይ ምክንያት ያጣል፣ በዛሬው ጨዋታ ማለት ነው። ጨዋታው 4:45 ላይ ይጀምራል፣ የሊቨርፑልና የአርሰናል ጨዋታ። ሌሎች ጨዋታዎችን ስንመለከት በጣሊያን የአሸናፊዎች አሸናፊ ጨዋታ ትላንትና ተደርጎ ነበር። ኢንተር ሚላን 2-1 በሆነ ውጤት ዩቬንቱስን አሸንፏል። ዩቬንቱሶች በዌስት ማኬን በአምስተኛ ደቂቃ ጎል መሪ ሆኖ ነበር። ነገር ግን ኢንተር ሚላን በላውታሮ ማርቲኒዝ የፍጹም ቅጣት ምትና በአሌክሲስ ሳንቼስ 121ኛ ደቂቃ 90 ደቂቃው በአንድ ለአንድ ውጤት ተጠናቆ ጭማሪ 20 ደቂቃ በተሰጠበት ጨዋታ ላይ ነበር በ121ኛ ደቂቃ ላይ ጎል በማስቆጠር ኢንተር ሚላንን አሸናፊ ማድረግ የቻለው። እንግዲህ የሚታወስበትን አንድ ጎል አስቆጥሯል በኢንተር ሚላን ክለብ ቆይታው። ምናልባት ኢንተር ሚላን ያወጣበትንም ዝውውር በዚህ ጎል አካክሷል ብለን መናገር እንችላለን። ኢንተር ሚላን እንግዲህ ለስድስተኛ ጊዜ አሸናፊ ሆኗል። ለአስር ጊዜ ለፍጻሜ ደርሰው እንደነበር እናስታውሳለን። ዩቬንቱስ ለ17ኛ ጊዜ ነበር ትላንትና ለፍጻሜ የደረሰው፣ 11 ጊዜ አሸናፊ ሆኗል። ሲሞኒ ኢንዛጊ ዩቬንቱስን 3 ጊዜ በጣሊያን አሸናፊዎች አሸናፊ በማሸነፍ የመጀመሪያው አሰልጣኝ ሆኗል። ከ1930 በኋላ ሁለቱን የፍጻሜ ጨዋታ ያሸነፉት ከላዚዮ ጋር ሆነው ነው 2017ና 19 ላይ። ዘንድሮ ደግሞ ለሶስተኛ ጊዜ እንደዚሁ ከኢንተር ሚላን ጋር በመሆን ዩቬንቱስን ማሸነፍ ችሏል። እዛው ጣሊያን ስንቆይ በኮፓ ኢታሊያም በአታላንታ ቬኔዚያን 2-0 በሆነ ውጤት አሸንፏል። ሉዊስ ሞሬ እና ጆዋኪም ሜል ናቸው የማሸነፊያ ሁለት ጎሎችን ያስቆጠሩት። ዛሬ ናፖሊ ከፊዮረንቲና ምሽት 1:00 ላይ፣ ኤሲ ሚላን ከጄኖዋ ምሽት 5:00 ላይ የሚደረጉ ጨዋታዎች ናቸው። በስፔን ሱፐር ካፕ ትናንትና የተደረገ አንድ ጨዋታ ነበር። በሳውዲ አረቢያ ሪያድ ኤል ክላሲኮ
ተደርጓል። ባርሴሎና እና ሪያል ማድሪድ ያደረጉት ጨዋታ በሪያል ማድሪድ 3-2 አሸናፊነት ነው የተጠናቀቀው። ለሪያል ማድሪድ ቬኒሲየስ ጁኒየር፣ ቤንዜማ እና ቫልቬርዴ ጎሎችን አስቆጥሯል። የዘንድሮ የቬኒሲየስ ጁኒየር እና የቤንዜማ ጥምረት ግን በጣም አስደናቂ ጥምረት ነው። ሁለቱ ካሉ ሪያል ማድሪድ ቤት ጎል ይቆጠራል ብለሽ በ100% የምታስይዥበት ሁኔታዎች ናቸው እየተመለከትን የምንገኘው። ይሄ ብራዚላዊ ወጣት ተጫዋች የሪያል ማድሪድ የወቅቱ ኮከብ ተጫዋች ሆኖ እየተመለከትነው ነው የምንገኘው። ለባርሴሎና አንሱ ፋቲ እና ሉክ ዲዮንግ ናቸው ጎሎችን ማስቆጠር የቻሉት። እንግዲህ ዣቪ በመጀመሪያው የኤልክላሲኮ ጨዋታ ተሸንፏል ማለት ነው። ዛሬ አትሌቲክ ክለብ ወይም አትሌቲክ ቢልባኦ ከአትሌቲኮ ማድሪድ የሚጫወቱ ነው የሚሆነው፣ እዛው ሳውዲ አረቢያ ሪያድ ማለት ነው። አጫጭር መረጃዎችን ለማንሳት ያክል ቅድም የቼልሲና የቶትናምን ጨዋታ አንስተን የቼልሲን የትናንት ምሽት የአሸናፊነት ጎል ያስቆጠረው ሩዲገር እንደነበር አንስተናል። በዘንድሮ የክረምት ውሉ ስለሚጠናቀቅ ከክለቡ ይለቃል እየተባለ ነው የሚገኘው። ቶማስ ቱሄል ግን ሩዲገርን አዲስ ኮንትራት ለማስፈረም ጥረት እናደርጋለን ብሏል። እንደሚፈርምም ተማመናለሁ የሚል ሀሳባቸውን ሰጥቷል። መልካም፣ እናመሰግናለን አፈወርቅ ለስፖርት ጉዳዮቹ።